ትራዲሽናል ደግሞ ዘመናዊ በሆነ መልኩ ሳይሆን ባህላዊ በሆነ መልኩ ነው የሃይማኖት ትምህርቶች የሚሰጡት። ከእስልምና ያው ከክርስትና ጋር በተያያዘ የቆሎ ተማሪ ምናምን አለ። ከእስልምና ጋር በተያያዘ ደግሞ የዛውያ ትምህርት ቤቶች ናቸው። ዛውያዎች ወይም ኸልዋዎች የሚባሉት ምንድነው? ከህፃንነት ጀምሮ ሰዎችና የመድረሳ የዘመናዊ ትምህርት ነው፣ ትምህርት ቤት ማለት ነው። ግን ሞር ዛውያዎችና ኸልዋዎች ናቸው። እነዛ ትምህርቶች በተለይም በገጠር አካባቢ የሙሉ ሰዓት ጊዜያቸውን ልጆች ወስደው ለአመታት ከፊደል ጀምሮ እስከ ትልቅ የሊቅነት ደረጃ ድረስ በሁሉም ነገር በህግም፣ በቋንቋም፣ በሌሎች መስኮችም እንዲበለጽቡ የሚያደርጓቸው የትምህርት ስርዓት ነው። የሀገራችን ሙተአሊሞች ሙተአሊም እንላለን፣ የሃይማኖትን ተማሪዎች ሙተአሊም እንላቸው። እነሱ ሁለት አይነት ናቸው በሀገራችን። አንዳንዶቹ ቤተሰቦቻቸው ቁርአን መቅራት የማይፈልጉላቸው ቤተሰቦች ማረስ እንዲያርሱላቸው ይፈልጋሉ የሚፈልጉ ሰዎች አሉ። አንዳንዶቹ ደግሞ በዑለማ ያሉት ቁርአን ሊቀራላቸው የሚፈልጋሉ። ተነጋደውም ተገበሬውም ቁርአን ሊቀራላቸው የሚፈልጋሉ። በፍቃድ የሚሰዱ ሶስት ልጅ እንዳላቸው አራት ልጅ እንዳላቸው አንዱ የሚለቁ ሰዎች አሉ። ሌላው እንግዲህ የኔ አባት ከነዛ ነው፣ ገበሬ ነው። ቁርአን ልቀራ አይፈልግም፣ ዒልም ልፈልግ አይፈልግም። አባቴ አይደለም ያሳደገኝ፣ እናቴ ናት ያሳደገችኝ። ይሄ ወተሊክ ትምህርት ቤት ምንም አይሰራልህም፣ መድረሳ ግባ አለች። አሁን ትምህርት ቤት ላይ ረብሻ ተነሳ። ብዙ ሰዎች በጣም ቀር አስተማሪዎች፣ በተለይ እስከ ስምንት ያሉ ሁለተኛ ክፍል ሆኜ ሶስተኛ ክፍል ጀምሬ እስከ ስምንተኛ ክፍል ሄጄ የማስረዳው ሰውዬ ወደ መድረሳ በሚሄዴ በጣም ቅር አላቸው። ግን ምንም ማድረግ ስላልቻሉ እኔ መድረሳውን ቀጠል። ማታ የሆነ ጊዜ 11 ሰዓት ሲሆን እየት ተቀምጦ ሰው ሁሉ ባካች ቁርአን ልቅራ ንቶሎ ብዬ ጠራለሁ። ስጠራ ወይ እንዳትፈዱለ ይችላል አባቴ አንድም ሰው አይለኝ። መግሪብ ይሆናል። ያው መግሪብ ሲሆን ከብት አስገብቼ አሳስሬ እራቴን በጨርቄ ሸሸግ አድርጌ ይዤ ወይ እህል ደግሞ እንደው ዘቅ አድርጌ ይዤ ዘረሶችን ዘንድ ሂጄ አዝናለሁ። እዛው ቆሎ ቆላላቸዋለሁ። በቀን እንግዲህ ለእናቴ እናትያ ናት እናቴ በልጅነቴ ነው የሞተችው። አንድ ሸክም እንጨት ሰብራለሁ ሁልጊዜ። ለዘረሶች ደግሞ አንድ ሸክም እንጨት ይሄዳል። እንዲህ እያደረግኩኝ ወደ ሌላ ቤት በመጠበቅ ጊዜ ከብት በዛ አካባቢ የሚሄዱ ደረሶች ናቸው። ለውሕ የሚባል አለ፣ ተንጨት ቁርአን የሚከተብበት እሱን ይዤ ተሸክሜ እነሱ ከትበው አቅርተው ይሄዳሉ። ወደ ወንዝ በማስተመራ ጊዜ በዛ አካባቢ የሚሄዱት አልጆች ይከትቡልኛል፣ ያዋጡኛል፣ ያቀሩኛል። እንደ ሀርጌ ሱረቱ ሸምስ ድረስ ወሸምስ ድረስ እንደ ሀርጌ ይቀራው ድረስ ወሸምሲ ስደርስ ራሴ ጻፍኩኝ ያሲን ድረስ እየከተብኩ ነው ይቀባል። እንግዲህ አኺር ቁርአን ሱረቱል ካህፍ ድረስ በዚህ ሀለፍ እንደቀረው ተሸሽጌ ሩቅ ቦታ ደግሞ ሰፈሩ አባት ተሸሽጌ ሄ የእነዛ ትምህርት ቤቶች ዋና ትልቁ እሴታቸው ምንድነው? ሰዎችን ሰው አድርገው የማሳደግ ባህሪ ያላቸው ከስነ ምግባር ከህፃንነት ጀምሮ የተሻለ ውዝደም የተሻለ ስነ ምግባር እንዲኖራቸው ልጆችን የማድረግ እንትን ችሎታ አላቸው። ሰው ያደርጋሉ። ይሄ ሞደርን ኢጁኬሽን ጥሩ ስኪል ያለ ጎበዝ ኢንጂነር፣ ጎበዝ ዶክተር፣ ጎበዝ የሳይንስ ሰው ሊያደርግ ይችላል። ሰው ግን አያደርግም። እሴት ላይኖረው ይችላል። እንደውም ሰዎች እውቀታቸው በልጽጎ የሰብአዊ ባህሪያቸው፣ ህሊናቸው፣ ውስጣቸው ከደከመ የበለጠ አጥፊ ነው የሚሆኑበት። በዓለም ላይ ያሉ ትልቅ ጥፋት የሚያመጡ ነገሮችን የተማሩ የተመራመሩ ሰዎች ናቸው እንትን የሚሉት የሚያመጡት በሁሉም መስክ ማለት ነው። በሀገራችን የሚገኙት መሻይኮች በጣም ጠለቅ ያለ እውቀት ነው ያላቸው። በሁሉም ነገር ለኢስላም ያስፈልጋል የሚባለውን እውቀት ሁሉ አካተውና አጠቃለው የያዙ መሻይኮች ናቸው። ሁሉም ነገር ስናይ ያን ደግሞ ማለት የሚያስተምሩበት ሁኔታ መድረሳው ስታይ በአዴ በስርዓት የተሞላ እውቀቱን መስጠት ብቻ ሳይሆን መሻይኮቹን ከሌላውም ለየት ያደርጋቸዋል ብዬ የማስበው ምንድን ነው፣ መጀመሪያ ትግል የሚያደርጉት
ስነ መግባር እንዲኖረው ነው። ስነ መግባር ከሌለው ሌላውንም ማስተማር አይችልም፣ ለሌላው መጥቀም አይችልም ነው የሚነግሩህ። እንደውም እንዲህ ነው የሚሉት፣ ሀሉ ረጁል ዩፊ አልፊ ረጅልን ኸይሩ ሚወእፊ አልፊ ረጁልን ሊረጁልን። ራእያቸው ይህ ነው። አንድ ስነ መግባር ያለው ሰው እሺ ሰዎች ውስጥ መግባቱ ይጠቅማል፣ ሺህ ሆነው አንድ ሰው ከማስተማር ይላሉ። የመድረሳ ትምህርት ቤቶች እና የሌሎች ትራዲሽናል የሃይማኖት ትምህርት ቤቶች እንዲህ አይነት ቫሊዩ እንድታዳብር ያደርጋል። ዊዝደምም ይሰጣሉ፣ ዊዝደም ዋይዝ ያደርጋሉ። ለዛ ነው ብዙ ጊዜ ጥልቀት ያለው ዊዝደም ያላቸው አባቶች እያልን እናወራለን። እና ዋይዝ የሆኑት በጣም ረጋ ያሉ ነገሮችን የሚያስተውሉ እና ከነበሩበት ዘመንና ሁኔታ አንጻር ለሀገራቸው፣ ለራሳቸው፣ ለማህበረሰባቸው የሚጠቅም ነገር የሚሰሩ ሰዎችን ስናስባቸው የነዚህ ትምህርት ቤቶች ውጤቶች ናቸው። ምናልባት በዘመናዊ ትምህርት ምንም ላይባሉ ይችላሉ፣ ግን ትልቅ ትልልቅ ሰዎችን ዋይዝ የሆኑ ሰዎችን ታማኞችን የማፍራት ትልቅ ክህሎት አላቸው። የኢትዮጵያ ሙስሊሞች ተነቢያችን አለይሂ ሰላቱ ወሰላም በነያሽ አማካይ እና በዘይሌ አማካይ ሃይማኖቱ መጀመሪያ የትም ዓለም የመን ሳይሄድ የኢራቅ ሳይሄድ የቅርቦች ወገኖች ሻም ሳይሄድ ኢራን ሳይሄድ ወደ ኢትዮጵያ ነው የመጣው። ቀጥታ ወደ እኛ ነው የገባው። የዛ ጊዜ ተያዙ ብዲያውን እንገሩ የሃይማኖቱን እንገር እንደ ትክክለኛው ወደ ኢትዮጵያ ነው የመጣው። ተነያሽ ደግሞ ወደዚህ ወደ አምሃራ ክፍል ነው የተረማመደ። በዛ ምክንያት የኢትዮጵያ ዑለማዎች ቀጥተኞች ናቸው። በገንዘብ አይታለሉም፣ በስልጣን አይሞኙም፣ ለሃይማኖታቸው ሟች ናቸው። ራባ የፈታቸውም ሲማሩ ተርበው ለምነው እየበሉ ነው የሚማሩት። ሲያስተምሩ ተርበው ነው የሚያስተምሩት። ሀተማቱ እስከ ሞቱ ድረስ ቀጥ ባለ ሀተም የሚኖሩት። በረዥም ጊዜ እስልምናው ደግሞ ያለው እንዳልኩ ገጠር ነው፣ ጫካ ውስጥ። ያ ጫካ ውስጥ ያለ እስልምና እንደወረደ ነው የመጣው። እንደወረደ መጣ። ባህሉ አልተበከለ፣ ልምዱ አልተበከለ፣ ቅርጹ አልተበከለ። ቋንቋው ቢውሩ ነው ራሱ ትክክለኛውን አረብኛ ለዚህ ብሎ ተሐድሶ የሰጡት በአረቡ ዓለምም ሆነ በየትምህርት ቤቱ በየማዕከሉ የሀበሻ ዑለማዎች ሊቃውንቶች ናቸው። ከገጠር የሄዱት ሊቃውንቶቹ። አንድ ምሳሌ ልስጥህ። ለምሳሌ ሳዑዲ ውስጥ ሼክ ዑቴሚን የሚባሉ ነበሩ። መሐመድ ዑቴሚን ትልቅ ዓሊም አርፈዋል፣ አላህ ይማራቸው። ከሆነ ስብስብ ላይ እንግዲህ ማዕከላቸው በጣም በሰፊ ነው፣ በሺ የሚቆጠር አዳማጭ ነው የሚሰባሰበው። አረበኛ ቋንቋን አመጡና ግራመሩን እስኪ ጥቀሱልኝ ሲሉ አረቦቹ መመለስ አልቻሉ። እዛ ውስጥ አንድ ሀበሻ ተቀጣሪ ነበር። ሆነ ቤት ውስጥ ማን አለ ሀበሻ ብለው ጠየቁ። እኔ አለሁ አላቸው። ይሄ ምን ትላለች? እሱ መልስ ሰጠ። ተቀጣሪ እኮ ነው አንድ ቤት ውስጥ አገልጋይ። እዛ ውስጥ ያሉት ግን እነ አይደል ቀርኒ እነ ሳዕድ ብሬክ እነማን አሊሞቹ ዶክተሮቹ እንኳን መስጠት አልቻሉ። ስለዚህ አያቸዋል፣ ሀበሻ የነቢዩ በረካ ያለባት ሀገር። ከገጠር እኮ የሄደ ነው እሱ ቢሆን አድርጎ መለሰው። ሰማ ይሄ ተአምር ነበረ። ይሄ የደረስነቱ ጉዳይ እንግዲህ ደረስነት ይሄድ ሁለት አይነት እንደሆነ ጠቀሻልሃሉ። አንዳንዶች ቤተሰብ ፈቅዶለት ይሄድ ያለ፣ አንዳንዱ መቼም ቤተሰቡ ሳይፈቅድለት ተሸሽጎ ሄዶ ነው የሚቀረው። ሲቀራ ግን ተደሴ ወዲህ ወደ ቂብራ ያለው ቀሪአ የሚሉታለ ልመና፣ እዚቻ እንደ አካባቢ እንደ መስጊድ እንደ ዘውያ ይኖራል። እዛ ብዙ ደረሶች አድራሉ። እንግዲህ በየቤቱ እየዞሩ ቀይዘው እንጀራ ቀሪአ ይባላል እየለመኑ ያንን አሰባስበው ነው አንድ ላይ የሚበሉት። ቀሪአ ታደርጋለህ እና እኔ አልሄድም ነበር ልጅም ነኝ 12 ምናምን ቢሆን ነው። አንድ ቀን ግን እንዴ ነው ሸፎ ይሄ መሐመድ ቁጭ ብሎ እየበላ እኮ ምናምን ያሉ። በኋላ እኔ መሄድ ነበረብኝ እና ሲሄድ የማይረሳኝ ነገር ነው። ልክ የመጀመሪያው ቤት አሰላሙ አለይኩም ስል እምባዬ መጥቶ ግጥም አለ። በቃ ምንም ማድረግ አልቻልኩም። በቃ ለቅሶ በቃ አይ ጉድ እናት እንዴት ጨካኝ ናት! ይህን ህፃን ልጅ ልካ ምናምን ብሎ ጎረቤት ተጠራርተው ትኩስ እንጀራ እያመጡ ደረሳዎቹ ቀኑ ሙሉ ለምነው የማያገኙትን ነገር እኔ በአንድ ምን አላውቅም በግማሽ ሰዓት ውስጥ ሰብስቤ ከተፍሰል ሲታይም ቆንጆ እንጀራ ቆንጆ ወጥ ሆነና በጣም ገረማቸው። እንዴ ሌላ ጊዜ እንግዲህ እኛ ሄድ እሱ ቃሪ አያድርግ እየተባለ ነበረ እንትን ያለው። አስቸጋሪ ነው እሱ ሲባል በቀር ሁለት የሚገኛለ እሱ አጠያቂ ነው ያው
ስለምግብ አታስብም። አንዱ ደስ የሚለው ነገር እዛ ሁሉ ግዜ ደስታ ነው ያልኩ ስለምታገኘው ዕውቀት ነው። ምን ኪታብ አግኝቼ ተውሰህም ሆነ እንደማንም ብለህ ገዝተህ እንዲህ ኪታብ ካገኘ አንተ ተው ሁሉም ተሳክቶልሃል። በቃ አሁን ዘመናዊ ነኝ የሚል ሰው ምን ሲገዛ እንደሚደሰት አላውቅም። ሆነ ፋብሪካ ሲከፍትም ሆነ ምናምን ተሳካ የሚለው ሁሉ ከዛ የበለጠ ደስታ ነው ያለንና ጠዋት ተነስተን አንድ ቦታ ላይ ቀሪያ የሚባል አለ። መደረሰው እንግዲህ 10 የሚሆንበት እንደ ቤቶቹ ብዛት ሊሆን ይችላል 15 የሚሆንበት እስከ 20-30 የሚሆንበት አጋጣሚ አለ። እዛ ውስጥ ሂዶ መንደሮችን ዙሮ የሚመጣው የተወሰነው እንትን ይላል፣ የተወሰነው ደግሞ እዛው በተራም እናደርጋለን እና የሚገኝበትም አጋጣሚ አለ የማይገኝበትም አለ። ያችን ቀምሶ ይከዳል። እዛ ደግሞ ውሎ ማታ ላይ ነው። ያም ሊገኝም ላይገኝ ይችላል። ቢገኝም አጥጋቢ ነው ማለት አይቻልም። አንዳንድ ጊዜ እንደውም የሆነ ድርቅ የሚሆንበት ችግር በሚሆንበት ጊዜ በጣም ችግር ውስጥ ይገባል። ያውም ሆኖ ግን ረሃብ የሚባል ትዛ ይሁን ይዛለ መንፈስ ጠንካራ ነው የሚሆነው። ወደኛ ደግሞ ከደሴ ደግሞ ወደ ቦሮና ያለው ሀለት ይህ ሳይሆን ቀላቢ ይባላል። አንዱ ሰው አንድ ደረሳ ይዛል። ሀይለት አለው፣ እዋት አለው። እዋ ያለለው ሁለት ሆነው አንድ ደረሳ ይዛሉ። ሶስት ሆነው አንድ ደረሳ ይዛሉ። አራት ደረሳ፣ አምስት ደረሳ፣ አስር ደረሳ ሆኖ አንድ ደረሳ ይይዛል። እዚህ ጓዳ ትባላለች። ቤት ጓዳ ይሰራል። ጓዳ በቤት ታዘ ወይ ሀልዋ ይሰራል። ደረሳው እዛችሁ ያመጡለታል። ቁርሱን ደግሞ የእኛ አይለምንም። ቁርሱን ምሳውን ያመጡለታል። እዛ ጠዋት በልቶ ይሄዳል። ማታ ተኢሻ በኋላ ነው የሚበላው። ጠዋት ያላገኘ እንደሆነ ያው ተኢሻ በኋላ ማታ ነው የሚበላው። የረፈደበት እንደው ዝም ብሎ ይሄዳል። ይሄ ቀላቢ ያለው ነው። ቀላቢ ይባላል። ቀላቢ ማለት ማህበራዊ ስኮለርሺፕ መስጠት ማለት ነው። ይሄ ነገር ተማሪዎቹ በጣም የሚጠቅማቸው ነገር በደሴት ውስጥ እንዲያድጉ ያደርጋቸው። አሁን ዩኒቨርሲቲ ብታይ ደሴት ውስጥ ነው። 4 ኪሎ ዩኒቨርሲቲ ካለ 4 ኪሎ ዩኒቨርሲቲ ተከለለ ነው። ሶሳይቲውን አታውቀውም፣ ገና በስራ አለም ነው። ይሄ ግን ማህበረሰቡን አውቀው ነው የሚያሉት። ጭንቀቱ፣ ምኞቱ፣ የእውቀቱን ደረጃ፣ ተጨባጭ ሁኔታውን፣ ክልቸሩን አውቀው ነው። ምክንያቱም 4-5-6-10 ዓመት ድረስ ከማህበረሰቡ ጋር አብረው እየኖሩ ነው። እና ይህ ምን ያደርጋቸዋል? ጥሩ ሊደርስ ነው የሚያደርጋቸው። የማህበረሰቡን ተጨባጭ ሁኔታ የሚያውቁ፣ ህመሙን የሚታመሙ፣ ደስታውን የሚደሰቱ፣ ውስጡን የሚያውቁለት፣ ባህሉን የሚያውቁለት፣ ከባህሉ አግባብ ውጭ የሆኑ ነገሮችን በጥንቃቄ የሚያክሙት በአጠቃላይ ሰዎች ነው የሚያደርጋቸው። እና ትልቅ ጠቀሜታ ነው ያለው። ብዙ መቆየት አልቻልኩም እውነት ለመናገር፣ ምክንያቱም መኖር የሚቻል አይደለም። እዛ ቃሪያ በጣም ከባድ፣ በጣም ጎበዝ ሰዎች ናቸው የሚችሉት። በጣም የሚሞቱም አሉ። በጣም ቃሪያ እየሄዱ እኮ ብዙ ሰዎች ይሞታሉ፣ በሽታ በተስቦ በምናምን። እና ጎበዝ የሆኑ ደግሞ ፈጣሪ የወደደላቸው ደግሞ ጨርሰው አሊሞች ሆነው ስንትና ስንት ይኸው በኢትዮጵያ ውስጥ ያሉ ትልልቅ ሰዎችን ያፈሩ አሉ። እንግዲህ ይህኑ ሲመጣ በዛ ሀለት ነው የመጣው። በጣም በጣም ሸዲድ ነው ለእውነቱ። አላህ መቼም ቻሉ ብሎ አላህ አሸክሞ ነው እንጂ እውነት የሀገራችን መሻይኮች አቋም፣ የሀገራችን መሻይኮች ሽግር፣ የሀገራችን መሻይኮች ብልታቴ፣ የደረሰው ሲቀራ ሲማሪ ያለው ብልታቴ 3 ቀን አይቻልም። ያን ቢያልፍ 1 ወር ችለውት የሚቀመጡት አይደለም። ግን እዛ ለደረስነቱ አላህ እድሉ ጦ ለሆነው ሰው ይችለዋል። ብዙ ሰው እኮ 3 ቀን የራበው ጊዜ እናቴ ቤት እንጀራ ተቀምጦ ተገጥሞ እየዋለ ምን በወጣ የለመራ ነው ብሎ ጥሎ ሄዶ የሚያቋርጣል። የኔ ጓደኞች 10 ነበር የጀመርነው፣ 3 መንደር ታስሩ እኔ ብቻ ነኝ የወጣሁት። አንዱ ቁርአን አፈጠመ በግድ፣ የተቀሩት ቁርአን እንኳ ማክተም አልቻሉ፣ እያቋረጡ ከስባቸው ገብቶ። እንዲህ ፍራሽ የለም፣ አልጋ የለም፣ ዛውያ የሚባል አለ፣ ቁንጫ ባለበት ሁሉ ጉዝጓዙ ብዙ ነገር ችግር እያለ ውስጥህን በደስታ ነው የምትሞላው። እና በደስታ የተሞላ ሰው ደግሞ አላማውን ለማሳካት ወደኋላ ነው። ታላቁን ነገር ግን ትልቁ ነገር ነጋዴውና ገበሬው ነው። ታላቁ አስተዋጽኦ ለዲን ልስላም ገበሬው ቀላቢ ባይቀልም እንደዚህ ቀሪአ ሲባል ደግሞ ቁርስ ባይሰጥ ሸህነትም የለ ደረስነትም የለ ዲን ልስላምም ዛሬ አይደርስም ነበር። ሀገራችን ላይ ምንም ሊገኝ አይችልም ነበር። ታላቁ አስተዋጽኦ የመሻይኮቹና የሙተአሊሙ ስራ መቼም የመላኢካ ስራ እንደሁ እንጂ
እነት አሁን ለወስፍም አይመች ለወሬም ይመች የሚቻል ነገር አይደለም። እንደ መላእካ ነው ስራቸው። ግን የገበሬው እና የነጋዴው ደግሞ ስናየው አሁን እዚህ አንድ ደረሳ ያዝሚሉትም ይዝ የለም። አንድ ደረሳ ቀልብሉትም ይቀል። የትምህርት ቤቶች የገጠር ትምህርት ቤቶች የሙስሊሙም ጋር ክርስቲያኑም ጋር የምታየው ነው። በተለይ እስልምናው ጋር ነው ማውቀው በደም 100% ነው የእውቀት ሽግግር የሚኖረው። ማለት አንድ መጽሐፍ ይመረታል፣ ቴክስቱ ቃል በቃል ነው ወደ ተማሪው የሚተላለፈው እና ተማሪው 100% የአስተማሪው ያሉትን ነገር ማወቁም እርግጠኛ ሲሆኑ ነው ያን ትምህርት ወይም ያን መጽሐፍ አልፏል፣ ሰርቷል፣ ጨርሷል የሚባለው። የሚገርመው ነገር ከተማረ በኋላ ከሳቸው ከዋናው ከተማረ በኋላ ሌሎችን ያስተምራል ራሱ ወደ ታች ያሉትን ማለት ነው። እና በጣም ብዙ ጊዜ የተማራቸውን ነገሮች ብዙ ጊዜ እያስተማረ ነው የሚሄደው። አሁን በሞደርን ኤጁኬሽን ብታይ አስተማሪው ይገባል፣ ኖቶች ይሰጣል ወይም ይጽፋሉ ተማሪው እና ያለው ቴክስት የተዘጋጀው ቴክስት 50% ይግባ 100% ይግባ ወይም አይግባ የሚታወቅ ነገር የለም። ፈተና ይሄን ሊመዝንልህ አይችልም። የተወሰነ ነገር 50-60-70 ያመጣ ይችላል፣ ግን 100% ገብቶታል። ሁለተኛ ደግሞ ለሌላ ሰውም ስለማያስተምረው ያ ነገር የመጥፋት እድሉ አለ። እስልምና ባህላዊ ትምህርት ዝም ብሎ የተለቀቀ አይደለም፣ መረጋገጥ አለበት። በሸኸ ይችላል አፍዛል ያውቃል አተ አዎ ያውቃል በልና ልስማ። አሁን ሸኹ ሰምቶ ትክክል ካልሆንክ የት አለ እና ያጠት ነው እና ምን ይሁን እንደገና ማንበብ አለበት። فهو سبحانه موجود بلا مكان ጌታችን አላሁ ተዓላ ያለ ቦታ ያለ ነው። ከቦታ ፈላጊ አይደለም ማለት ነው። ለምን ቦታ ላይ የሚሰፍረው መጠንና ቅርጽ ያለው ነገር ነው። ጌታችን ግን መጠኖችንም ቅርጾችንም አካሎችንም የፈጠረ እሱ ነውና ቦታን ከመያዝ ይጠራል። አክሚል ስሜ አቡበከር ሱለማን ይባላል። الحمد لله بالله سبحانه وتعالى التوفيق كزيه مركزم عندهم دمو كوجه كالا كغلوبال يونيفرسيتي يدين علم من قسم يالله الله سبحانه وتعالى فقد هون بفضل الله تعالى ماستر سين قرشي دكتوريت يسراو يالله بدين علم زوريا معناتنا مركزو اندمتايوت لعقيده እና ሌሎችን ትምህርቶች ለማስተማር የተገነባ መርከዝ ነው። የአህሉ ሱና ወልጀማዓን መንገድ ለማስፋፋት እና ለማሰራጨት የተመሰረተ መርከዝ ነው። تقرأ من اول سوره ياسين مرحبا بسم الله الرحمن الرحيم ياسين والقران الحكيم انك لمن በአሁን ዘመን ያለው ሁኔታ ስናየው አብዛኛው ሰው ከሼህ ከሚባለው ሰው ጀምሮ ማለት ነው ስንመለከተው አብዛኛው ሁሉም ባይባልም አብዛኛው ሰዎችን በመላሱ ብቻ ሊያቀነና ሊያንጽ ይፈልጋል። ሰው ንግግርህን ሳይሆን የሚሰማው ተግባርህን ያያል። እንዴት ነው ሐሉ እንዴት ነው የሚለውን ነገር ሁኔታው እንዴት ነው የሚለውን ያያል። እነዚህ ዑለማዎች በንግግርም በተግባርም ያስተምራሉ። በአሁን ዘመን ያለው አብዛኛው አስተምራለሁ የሚለው ተናግሮ ይወጣል፣ ከጆሮ አያልፍም፣ ያ ነገር ወደ ልብ አይወርድም። ተማሪው ተምሬያለሁ ይላል፣ ዒልሙን ለስሙ ቀርቶታል፣ ኪታቡን ቀርቶታል። ግን እነሱ አስተማሪ ነን ባዮቹ ራሳቸው ብዙዎቹ አላህ ይጠብቀንና ልባቸው ገንዘብ ላይ ተንጠልጥሎ ዱንያ ነገር ላይ ተንጠልጥሎ ሀማቸው ሀሳባቸው ዱንያ ላይ ሆኖ ሲያያቸው እሱም አስተባሉ ተከትሎ ይሄዳል። ለዚያ ከጆሮ ማያልፍ ዒልም ስለሚሆን ተማሪው መጨረሻ ላይ ውጤት አልባ ይሆናል። እውቀት ባሻገር የሆኑ ነገሮች አሉ። ሮል ሞዴል የመሆን ማለት ነው። ተማሪው መምህሩ ሮል ሞዴል ሆነውት የየዕለት ህይወታቸውን አሁን የዩኒቨርሲቲ ወይም ሃይስኩል መምህር ከክላሷ ውጭ ያለው ህይወቱን አታውቀውም። መጥፎ ሰው ሊሆን ይችላል፣ ስነ ምግባር የለው ሊሆን ይችላል። ብቻ አርቲፊሻል ነው፣ ቲቪ ስክሪን ላይ ያለ ሰው ማለት ነው። ህይወቱን አታውቀውም። የዚህን ሰው ግን እውነተኛ ሰው ታውቃለህ። ከይፈ የስተቂሙ ቢሉ ወልዑዱ አዕወጅ ይላሉ አረቡ ሲመስሉ። ዛፉ የተወላገደ የተጣመመ ከሆነ እንዴት ነው ጥላው ቀጥ ሊል የሚችለው? ቀጥ ያለ እንትን ካለ ጥላውም ቀጥ ይላል። ስለዚህ አስተማሪው ቀጥ ያለ አላማ ያለው መንፈስ ጠንካራ ሲሆን
ተማሪውም ጠንካራ ይሆናል። የእኛ ሊቃውንት ስናያቸው በሁሉም መስክ ዓለም አቀፍ መድረኮች ላይ ከየትኛውም የዓለም ሊግ ጋር እኩል እና ከዛ በላይ ሊሆኑ የሚችሉ ናቸው። በዚህ ረገድ በጣም ብዙ ሰዎች መጥቀስ ይቻላል። ለምሳሌ ራያ አካባቢ ጀማሉዲን ላህኒ የሚባሉ ትልቅ ስኮላር ነበሩ። በ18 ምናምኖቹ አካባቢ ነው እንግዲህ 1880ዎቹ አካባቢ ነው የኖሩት፣ በዮሐንስ ዘመን ማለት ነው። የዛን ጊዜ ነው በዮሐንስ ጊዜ ነው የኖሩት። ዮሐንስ እንደሞተ ተከታትለው ዮሐንስ ጋር ነው አብረው የሞቱት ማለት ይቻላል። እና እሳቸውን ብታይ አሁን ራሱ የጻፏቸውን መጽሐፎች ስታይ የትኛውም በዓለም አቀፍ ደረጃ በእስልምና ታሪክ ውስጥ የተጻፉ ትልልቅ ስኮላሮች ሊቃውንት ከእነሱ ጋር እኩል የሆነ የእውቀት ደረጃ እንዳላቸው ትረዳለህ። ሌላ ወሎ አካባቢ ዳና የሚባሉ ሼክ አህመድ ዳኒ የሚባሉ ሼክ መሐመድ ዘይን የሚባሉ ዳኒዩል አወል ሳኒ ሳሊስ የሚባሉ የእነሱ የእውቀት ብቃት ስታይ በ13 የትምህርት ዘርፎች በሁሉም መስክ ሊቆች ነበሩ። ኢቨን ሌላው ቀርቶ በሎጂክ እና ፊሎሶፊ ላይ ገጠር ውስጡ ነው የእነ አርስቶትል የእነ ፕላቶ የእነ ሶክራተስ ፊሎሶፊ ይማሩ ነበር። እነ ፋላሲው ምንድን ነው ሎጂክ አርጊመንት ይማሩ ነበር። ከዛ አልፈው በሎጂክ ላይ ሎጂካውን ኮርሶች በዩኒቨርሲቲ በዛ ላይ መጽሐፍ እስከ መጽሐፍ ደረጃ ደርሰዋል የራሳቸውን ማለት ነው። እና እስከዚህ ድረስ ጥልቀት ያለው ትምህርት ነው። በህገ ሸሪያ ደግሞ ልክ እንደዛ ነው። የህግ እውቀታቸው በጣም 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 ጥልቅ ነው። ዓለም አቀፍ የሆኑ የህግ አዋቂዎች ጋር እኩል ቁጭ ብለው ስለ ህግ ማውራት የሚችሉበት ክህሎት ነው የሚያላብሳቸው። የትራዲሽናል ስኩል ድርሰታቸውን ያየሁ እንደሆነ እጅግ በጣም አስደናቂ ነው። እንግዲህ ትምህርት መሳሪያው በሌለበት ቦታ በዛፍ ስር ነበር የሚኖሩት። በአጋጣሚ ዛፍ ስር ምክርቆ የላቸውም፣ መረጃው የላቸውም። ያ በሌለበት ላይ ነጥብና ኑቅጣ ለሊያተ ፊደል ማንጸባረቅ ማለት በጣም አስቸጋሪ ነው። እንግዲህ ሌሎች ጸሐፊዎች ያለ ኑቅጣ ያለ ነጥብ ማንም የጻፈ የለም። ስለዚህ እነ ሸጫሊ ሼህ ሰይድ ኢብራሂም ይባላሉ። የጫሊው ሼክ ናቸው። 62 ዓመታቸውን ካለፉ ወደ 100 በላይ ድርሰት አላቸው። መደድ ሱደዳ ሱ ኩሉ መደድ አልሐምዱሊላህ ሙአሚሉ ሶመድ አላማ አክመለ መድህ ሊሙሐመድ አህመዱ ልማህሙዱ አውሐዱ ልመስሙዱ አጦሉ ልአሙዱ ሩሑ ልመዋሐድ መስጦሩ ልመራሚ ልሩሱል ልኪራሚ ሙሲሉ ልሕራሚ ዳኢሙ ሙሰርመድ። ኑቅጣ የሚባል አታገኝም እዚህ ላይ። ለዚህ ነው በውድድር አቅርቤው አንድም ሊደፍረው አልቻለም። የዚህን ሁለት ገጽ እንኳ መጻፍ ያልቻሉ ፕሮፌሰሮች ናቸው ያጋጠመ በአረቡ ዓለም። የጻፉትን ጽሁፍ ይዘን ወደ አረቡ ዓለም ዩኒቨርሲቲ ወደ መድረኩ ስናቀርብ ከየት ሀገር ዩኒቨርሲቲ ነው የተመረቁት ነበር። መልሳችን ምንድን ነበር? ዛፉን እያሳየን ዛፍ ስር አጠቃላይ ረሱል አለ ሰላት ወሰላም የመረጧቸው ሰዎች ናቸው ብዬ ነው የምወስደው። የሀገራችን መሻይኮች ሶሀበተል ኪራም የረሱሉ ሶሀባዎች ጠየቋቸው። ረሱሉ አዩጁ ለሳኢና ኸይር ብሎ የጠየቋቸው ከእንዴት አይነት ሰው ጋር ነው መቀማመጥ ያለብን፣ ምን አይነትን ጓደኛ አድርገን እንምረጥ ሲሏቸው ምናሉ መን ዘከረኩሙላህ ሩእየቱ ሆነ ያሏቸው ማለት ስታዩት አላህን የሚያስታውስ ይሄ ያለ ወይ ነው። አሁን ይሄ የምናያቸው ታላላቅ ሊቃውንት በሀገራችን እነዚህ ስለ ግዕዝ ፈትፍቶ የሚያስተምሩ ሃይማኖት የሚያስተምሩ ሰዎች እኮ ቸልተኛ ያልሆኑ አስተማሪዎች፣ ለዛውም ምንም ሳንቲም የማይከፈላቸው ምንም የማይከፈላቸው ሰዎች ናቸው የሚያስተምሯቸው። እኛ ለምሳሌ በሳምንት አንድ ጊዜ ብቻ እንጨት እናመጣ ነበር ለሸኻችን ማለት ነው። ወላሂ የምንከፍላቸው የለም። ባይሆን እርሻ እንግዲህ ጥቂት እንደሚደረስ እርሻ ያርስላቸዋል። ሁሉም እኮ የተሀብታ መሬት እኮ አንድ ማሳ ሁለት ማሳ ተጎልሞላቸው ነው የሚያቀሩት። ያችን እናርማለን፣ እናሄዳለን፣ እንወቃለን። ሌላ የምንሰራላቸው የለም። እንጨት እንሰብርላቸዋለን። ክረምት ስለሆነ ለመጓ ሲሆን እንጨት እንሰብርላቸዋለን፣ ውሃ እንቀጣላቸዋለን። ሌላ የምናረግላቸው የለም። ገንዘብ የምንከፍላቸው ነገር የለም። እንዲያውም በዛው ላይ እየተቆጣን አንድ ቀን ቀዶ የሆነ እንደው ሳንቀረ ይዋል እንደው እንቆጣለን። ስራዬ ብለው ቀዶ እንዳንሆን ሞት እንኳ ሆኑ ተአዚያ እንኳ ቢሄዱ እዛው ተአዚያው ያቀራሉ እንጂ አያቋርጡ። ደረሳው ቀዶ እንዳይሆን እንዲሁ እንዳይሆን አስበው ተጨምሮ አንድ ደረሳው አንድ ነገር እናደርግላቸው የለም። ሀድያ እንሰጣቸው፣ ገንዘብ እንሰጣቸው፣ የምናደርግላቸው ነገር የለም። እንደው አላህ ቁሙ ለዲሙ ቁሙ ክደሙ ብሏቸው ዛሬ ነው ገንዘብ ጋር የተያያዘ። ዛሬ በዚህ ቦታ ሄደህ እንደ ሀቅራ የተባለን ምን ያህል ይከፈለኛል? ኢማም ሁነህ አስጊድ የተባለን ምን ያህል ይከፈለኛል?
እንሰያቁኝ አጣው አብዛኛዎቹ እንደውም ቀደም ምስሉ የነበሩ የብር ፍቅር ይቅርና የብርን ቁጥር እንኳን ማያውቁ መሻይኮች እንዳሉ ታሪክ የሚነግሩና 10 ብር ነው 1 ብር ነው ምናምን ሳይሆን ብቻ አኺራና አኺራ ብቻ ዴዲኬሽናቸው እኮ ነው። አሁን በጣም የሚገርም ነገር 50 60 ተማሪ በአንድ ላይ ሆኖ 50 60 ተማሪ ለብቻው ያጠና አንዳንድ ጊዜ 100 ሆኖ ያጠና ከዛ ሁሉ ተማሪ ያ ሁሉ ጫጫታ ማለት ነው አንዱን ለይተው ና አሁን ያበሰልከው ይመስለኛል ና ሲሉ በጣም የሚገርሙ አይነት ሰዎች ናቸው። እንዲሁ እንትን ምትላቸው አይደለም። አሁን ብዙ ጊዜ ይሄ ትራዲሽን የትኛው አስተማሪ ነው አሁን የቤት ስራ ይስጥሃል ወይም ይሄን ስራ ይላል ዘ ኮርንጃ ትክክል ከሆነ ኤክስ ምናምን አድርጎ አጥርተ እንዲሄድ ግን የሚያደርግ 300 400 አስተምረው አንድ የሚያደርጉበትና አሁን 50 60 ተማሪ አስተምረን ሁሉንም አንድ ማድረግ ያልቻልንበት ልዩነቱ ምንድን ነው ብዬ ነው የማስበው መሰለህ። እነሱ ዋናው ቀልብ የሚባላለ ሞተር ሰይዱል አቅባ የተባለው የአካላቶች ሁሉ መሪያቸው ንጉሳቸው ቀልብ ነው ይባላል። በመጀመሪያ ላይ ቀልቡ ላይ ይሰራሉ። ቀልቡ ان في الجسد مضغتن اذا صلحت صلح الجسد كله واذا فسدت فسد الجسد كله عند كل رئيس قالش قلب الملك عقل بلن طراتنا عند شرعه سيد الاولين والاخرين هو النبي من قالوا مثلا سواء كتستكاكلت كل ما كانت استكاكلت اذا انت تمام يكون بهمامه ستزرف بدون اسكاكي نغرنا بهمامه انت راسنا مو يدمر مراسي تزرف ሲቲ ስካን ሲታዘዝልህ የሌለ ነገር ማን በአንድ በፓናዶል የሚሸኝህ ዶክተር ግን አንተ ገንዘብህን ወስዶ መጨረሻ ላይ አንተ አታውቅም ታመህ ነው እርዳታውን ፈልገን የመጣው እርዳታውን ፈልገን የመጣ ዶክተር እንደዛ አድርጎ ግፍፍ አድርጎ ከዛ በኋላ አምስሊን አዞ ሲልክህ ይሄ በቁም እንትን የሞራሊ ለወገን ያለማሰብ የሞራሊቲ ጉለት ነው። ይህ ነገር አሳሳቢ እየሆነ ስለመጣ አሁን እንቅስቃሴዎች አሉ። ሩህሩህ የሆኑ respectful የሆኑ ዶክተሮች እንዴት እናፈራለን እና እነዚህ ትራዲሽናል ስኩሎቹ እነዚህን አሁን ጎደለ የምንለውን ኤሌመንት መሙላት ይችሉ ነበር። ሰዎች እኮ ለራሳቸው ለማህበረሰባቸው ሲሉ እኮ ራሳቸው የሚሞቱበት ለሀገር ሲሉ እኮ ቤት ንብረቱን ትቶ የሚዘምትበት ምናያቸው የታሪክ አድዋ ምንም በለው እኮ የሚገርም እኮ ነው። ሰው እንዴት ቤት ንብረቱን ትቶ ከብቱን አርዶ ስንቅ ተሸክሞ ሀብቱን ከስክሶ እንዴት ነው ለሀገር ብሎ የሚሄደው? አሁን እኮ ይሄ በጣም ትልቅ ቫሊዩ ነው እና እነዛ የጎደሉበት ሁኔታ ነው እና አሁን እንዴት እንውላቸው? ሞደርን ኤጁኬሽን መቼስ መቅረት የለበትም። ኢንጂነሮች ያስፈልጉናል፣ ዶክተሮች ያስፈልጉናል። ግን ሰው የሆኑ ዶክተሮች ነው የምንፈልገው፣ ሰው የሆኑ ኢንጂነሮች ነው፣ ሰው የሆኑ ፖለቲሽያንስ ነው የሚያስፈልጉን፣ ሰው የሆኑ ሂስቶሪያንስ ነው የሚያስፈልጉን፣ ሰው የሆኑ ኢኮኖሚ እና ሰብአዊ ፓርቱን የሚሞላው ግን ይሄ ኢቲክሱ ነው፣ ይሄ ከልቸራችን ነው፣ ይሄ ሃይማኖታችን ነው፣ ሃይማኖቱ ላይ ያለው ማለት ነው። ስሜ አብዱልሐኪም መሐመድ ይባላለሁ። በህክምና ፋክልቲ የህክምና ትምህርቴን ከተከታተልኩ በኋላ ወደዚህ መርከዝ መጥቼ የተለያዩ ዲን እውቀቶችን መቅሰም ችያለሁ። ከዛም በማስከተል አሁን በኡስታዝነት እያገለገልኩኝ ነው። አልሐምዱሊላህ ረቢል ዓለሚን። ቢስሚላሂ ረህማኒ ረሂም። አልሐምዱሊላህ ረቢል ዓለሚን። አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ፈስሉን في بيان فروض الوضوء. بسم الله الرحمن الرحيم والصلاة والسلام على رسول الله صلى الله عليه وسلم. فصل هي الديسكي في النو في بيان فروض الوضوء يا وضوء فرضو تشن أركانو تش يمي تنتنو بات كفلنو. أنا كهزان النتيجة جمرو مالتنو يدين محبة نبري የዲን ፍላጎት ነበረኝ። ዲኑን የመማር እንዲሁም የማስተማር ፍላጎት ስለነበረኝ ማለት ነው የተለያዩ መስጊዶች እየሄድኩኝ ከትምህርቴ ጎን ለጎን እከታተል ነበረ። ህልሞችን እና የመሸይኾች ቀልባቸው ንጹህ መሆን፣ ከሰው ጋር ያላቸው ግንኙነት፣ እንዲሁም ለሰው ያላቸው በጎ አስተሳሰብና ለሰዎች የሚሰጡት ጥቅምን ሳይ ማለት ነው ህክምና ዶክተሮች ከሚሰጡት ባልተናነሰ ማለት ነው እየጠቀሙ ናቸው ያሉት። ምን ይባላሉ መሻይኾች? አሁም ቁሉብ አጢባ አልቁሉብ
የቀልብ ሐኪሞች ናቸው ይባላሉ መሻይኾች። ይሄ ቀልቡ ሰውየው ከተስተካከለ ማለት ነው ሰውነቱ ይስተካከላል፣ ከተለያዩ ጭንቀቶች ይድናል። يا حسرة على العباد ما يأتيهم من رسول إلا كانوا به يستهزئون. سمي اسماعيل سفيان بكبار دار يونيفرسيتي بأدلت إدوكيشن إند كوميونيتي ديفلوبمنت تمرق يالو በኢትዮጵያ ሰላም ያስተምሩት ማህበር አሁን በአሁኑ ሰዓት በመማርና በማስተማር ላይ ይገኛሉ ማለት ነው። ወያቁሩ ላላህ ወአንቱም ሙሳሊን ኢንኒ ኢላ ለፊ ዳላሊን ሙቢን። ራያ ላይ ጫለይ እንደዛውም የተለያዩ ዓላማዎች አሉ በሁሉም ይገኙ ማለት ነው። እነዚህን ብናያቸው ታሪካቸው ብቻ ለሰው ያስተምራል። ብዙ ሰውም የቀና መንገድ ሰበብ ይሆነው ነው እነዚህ ነገራቶች ማለት ነው። ይህ ነገር መሰረቱ ብዬ ማስበው የቤተሰብ አስተዳደግ ነው። ማለትም እናትና አባት ልጅን በሚቀርጹበት ሰዓት ከልጅነቱ ጀምሮ ወደዚህ ወደ ዓለማዊ ትምህርት ብቻ እንዲያዘነብል ካደረገው፣ ያን ነገር ብቻ ይዞ እንዲሄድ ካደረገው ህፃን ልጅ እናትና አባቱን የቤተሰቡን ነው የሚከተል። ማለትም ዓለማዊ ነገራቶችን እንዲወድ ካደረገው እንደዛም የሚያቸው ሁኔታዎች ዓለማዊ ነገራቶች ብቻ ከሆነ ያን ለማግኘት ነው የሚሮጥ። እንደነሱ በዓለማዊ ነገራቶች ዝነኛ ለመሆን ነው የሚሮጥ። ነገር ግን ቤተሰብ እናትና አባት ለምሳሌ እስላማዊ መምህሮች አሉ፣ ታላላቅ አሁን የተቀስኳቸው አራቱ መዝሐብ ዓሊሞች አሉ፣ ከነሱ በኋላ የመጡ ሰለፎች አሉ፣ ከዛም በኋላ የመጡ ኸለፍ የሚባሉ አሉ። ከሰለፎች በኋላ ማለትም ታላላቅ ዓሊምና ሙሐዲስ የሆኑ በእስልምና እውቀት ስር የሰደደ ያላቸው ስለነሱ ታሪካቸውን ቢናገር ምን ያክል ለዲን ሰበብ እንደሚሆኑ፣ ምን ያክል ከሰዎች ዘንድ ተወዳጅ እንዳላቸው፣ እንደዛም ለአኺራቸው ምን ያክል እንደሚሰሩ በዛ ነገር እናትና አባት ይህን ታሪክ እየነገረ ቢያሳድጋቸው፣ በዚህ ነገር ቢቀርጻቸው ልጆች ወደዚህ ነገር የመቅረብ ቻንሳቸው አድቫንቴጁ የሰፋ። የዲን አልእስላም ትምህርት ለህይወትም ጥሩ ነው፣ ለሞት ብቻ በኋላ አይደለም። ሰው ጋር እንዴት እንደምንማማር፣ ጎረቤት ጋር እንዴት እንደምንማማር፣ ሚስት ባሏ ጋር እንዴት እንደምትማማር፣ አባትና እናት ልጆች እንዴት እንደሚኖሩ የሚያስተምራቸው ሃይማኖት ነው። የሃይማኖቱ ለህይወትም ጠቃሚ ነው፣ ለሞት ብቻ በኋላ አይደለም። እና እንደው ጨርሶ እንኳ መቼም ወደ አኺራው ስለ ወደ ሃይማኖቱ ትምህርት መዞሩ አደጋ ቢሆን ባይቻል እንደ በኩል እንኳ እንዲህ አይነት ነገሮች ሲታጡ ነው የሚታወቁ። ወሎ ውስጥ እንደው በ12 አውራጃ ብቻ ያን ጊዜ እንግዲህ ወሎ በ12 አውራጃ በ36 ወረዳ የተካነች ነበረች እንደ ክፍለ ሀገር። በ12 አውራጃ ብቻ 398 ሲንተሮች አግኝቻለሁ። ዑለማዎችን ሲንተር ዑለማዎችን የሚያፈላ የሚያሸረፍ እንደ አሽድ የሚያሸረሽር ከዛ ወደ 181 ሊቃውንት ሙፍቲዎች ማለት በአሁኑ ጊዜ ማድረግ ሰጠው አያቱላህ አልኹሜኒ ወላ አያቱላህ ሽራዚ ወላ ሙፍቲ ከሌ የአሳሮች ሙፍቲዎች የሚያንጸባርቁ የሚበልጡ ደራሲያውያን የነበሩበት ነው። 181 ሙፍቲዎች። ሙፍቲ ማለት እንግዲህ ሁሉን ነገር የተካነ ነው። በአሁኑ ጊዜ በፕሮፌሰር ወይም ከፕሮፌሰር በላይ ማዕረግ የምትሰጠው ነው። ምክንያቱም ጥያቄ ስትጠይቀው ወደ መጽሐፍ ሳይመለስ በኢኮኖሚም በምንም መልስ ይሰጥሃል። ስለዚህ ያን ሁሉ ያፈራች ክልል ነበረች። ይሄ እንግዲህ ወደ ጅማም ብትሄድ ታገኝ ነበር፣ ሀረርም ብትሄድ ታገኝ ነበር፣ አርሲ ብትሄድ ታገኛለህ፣ ባሌ ብትሄድ በቁጥር ለሲፍር ቁጥር የለውም የገጠር ዑለማዎች። ከዛ አልፎ ደግሞ እስልምናውን ለመጠበቅ ምእምናን የያዙት ምእምናን የሚሰማች የሚያነባር ነበረ። ያንን የሚሰማውን እምነቱን ይዞ እንዲቆይ ነቢዩን እንዳቅብለው ስርዓተ ትምህርት እንደፉ። ስርዓተ ትምህርቱ ምንድን ነበር? በመጀመሪያ በቁርአን የማስተማር ህፃናቶችን። እያንዳንዱ ገበሬ ይገደል ነበር ልጁ ለመገበር ቁርአን እንዲቀራ። ሼኮችን ይመድባሉ፣ አስቀሪዎች በየመንደሩ ያቋቁሙና ይመድባሉ። ከዛ በለውሕ የምንለዋለን የምንቀራበት ይሄ በጣውላ ብዕሩን ምናምን እንግዲህ የትምህርት እንኳ መሳሪያው እኮ የለም፣ አይሟላላቸውም። ያችን እያደረጉ ቁርአን ካስከተሙ በኋላ ወደ ፊቅ የምንሄደው ሻፊና ሀነፊ እንለዋለን ሁለቱ መዛብ። በሻፊ መሄድ የሚባል ሀነፊ መሄድ ይሄዳል። በዚህ መልኩ ስርዓተ ትምህርቱ ምእምናኑ የሚሰማ ጅማነብ ስለነበር በአጀም ጻፉለት። ማለት እነሱም እኮ ትምህርት ቤት አልተፈቀደላቸው ለማዎቹ፣ ግን አረበኛውን ፊደሉን አድርገው ትርጉሙ የአካባቢ ቋንቋ አደረጉት። ይሄን በምን ከዛ ዘመን ደግሞ መደቡ ማለት የሚሰበሰቡበት
ምክንያቱም አዳራሽ የላቸውም። የነበረቻቸው ዛውያ ኸልዋ ነበረች። በዛ በዛውያቸውና በመስጊዳቸው ረመዳን አንዱ ትምህርት የሚከላልፍበት ጊዜ ነበረ። ገበሬ በአጋጣሚ በገጠር የእርሻ እቃውን ይዞ ቤቱ መግባት ነውር ነበረ። ይዞ መስጊድ ነው የሚገባው። ዛውያ የምንለው አለ ሙሉን አገልግሎት የጋራ የማፍጠሩን ሁኔታ ትምህርት የሚሰጥበት ዳዕዋ ቁርአን የሚቀራበት መስጊዱ የሶላትና የዚክር ነው። ማን ኸልዋው የሸዊ ማረፊያ ነች፣ ሶስቱን ያቀፈች። ስለዚህ ገበሬው ደግሞ ተሳትፎ ያደርጋል። ተማሪዎቹን ወይም ደረሶችን በመቀለብ ሸሁን የሚያስፈልገውን ነገር በማቅረብ በዚህ መልኩ ተከባብሮ ይሄዱ ነበር። ሮመዳን 30ውን ቀን በሙሉ ትምህርት ይቆማል። ጾለት ነበር። በአጋጣሚ የሚዘክሩት የሚዱዓ የሚያደርጉት ቁርአን 6-7 ጊዜ የሚያከትሙት አንድ ሼክ አስታውሳለሁኝ ከነ ታሪካቸው 72 ጊዜ ከተሙ ቁርአንን በሮመዳን ወር በሮመዳንና በስድስቱ ብቻ 72 ጊዜ። በቀን ስንት ጊዜ ይቀሩ ነበር? ሁለት ጊዜ ያከትሙ ነበር ማለት ነው። በ24 ሰዓት ውስጥ ህይወታቸው በሙሉ በዚህ በሮመዳን ወር በሙሉ ለቁርአንን በማንበብ በመስማት የሚሰጉ ነበሩ። የዚህ አይነት ዑለማዎች ነበሩ በገጠር ውስጥ። ከዚህ አልፎ ደግሞ አንድ ስርዓቱ እንዳይቋረጥ ሁሉም አቀፍ ስለሆነበት ኒዛም አልኺላፋ ተጠባባቂ ሀላፊ የሚሉ መደቡ። ተጠባባቂ ሀላፊ በአጋጣሚ በማን ጀመረ? በፈቂህ ሀሽም ሀረር ጀመረ። ከሳቸው ሸህ አህመድ ቢን ሳሌሕ አርጎባ፣ ሸህ አህመድ ቢን ሳሌሕ ፈቂህ ዙበይር ስሜን ወሎ፣ ከፈቂህ ዙበይር ሸህ መሐመድ ሻፊ ንጉሲ፣ ከሳቸው ደግሞ ለሰይድ ፈቂህ ዙበይር ለጀማል ድል አኒ፣ ጀማል ድል አኒ ለዳንኤል አወል፣ ዳንኤል አወል ለዳንኤል ሳኒ፣ ዳንኤል ሳኒ ለሸህ አብድራሂም ራዲስ ከረም፣ በመጨረሻ ለዳንኤል ኡስታዝ ሸህ መሐመድ ዘይን በ1969 የኺላፋ ይሄ ተጠባባቂ ሀላፊ ይባለው ተቋረጠ በደርግ ዘመን። ያ እንግዲህ ለ220 ዓመት ቆይቷል። እያንዳንዳቸው 22-23 ዓመት ነው የቆዩት። 22-23 ዓመት ደግሞ ቁርአን የወረደበት ዘመን ነው። ይሄ ነው ሚስጥሩ። አንድ መጽሐፍ አለ የተጻፈ ፕሮፌሰር መሳይ ከበደ፣ እሱ የጻፈው አለ ራዲካላይዜሽን ኤንድ ካልቸራል ዲስሎኬሽን ኢን ኢትዮጵያ የሚል እና ላለፉት 40 ዓመታት ኢትዮጵያ ውስጥ በፖለቲካውም በምኑ የታየው ትርምስ በአጠቃላይ ይሄ ተማረ የሚባለው ወገን ያመጣው ነው ይላሉ። እና የሃይማኖቱም ሊቁም ሆነ የሴኩላር ሊቁም ሆነ የእነሱ ችግር ነው እንጂ እና ሶሳይቲው ከሊቃኑ በላይ ዋይዝ ነው። ያንዮ ፋሊስ የሰሩትን አንዶ ከሶ ጋር የነበሩ ሰው ሲነግሩኝ መስጂድ ሲገቡ መስጂድ ላይ ጩጫኖች ነበሩና ያወሯቸዋል። ለቤታቸው ከሄዱ በኋላ እነዛን ጉንዳሎች ጩጫኖች ይላሉ። እነዛን ሲያው እነዚህ ከወንድሞቻቸው መነጠል የለባቸውም፣ ቀስ አድርገህ የኔን ጋቢ ውሰድና እዛው ነበረበት ላይ መልሳቸው ነበሩ ነው ያሉ። እዛው እንዲያራግፈው መግደል እንኳ አልነበረም። አይ ለዛ እንኳ የነበራቸው ክብር እና በዓለም የምናየው ወጣቱ አንደኛ የእውቀት ማነስ ነው። በጣም እውቀት አለመኖር። ኢስላም ምን ይላል? ረሱል አለ ሰላቱ ወሰላም ጽንፈኝነትን አክራሪነትን ተዋግተዋል። መንሻኡሁ ልጀህል። እዛ ሁሉ ደግሞ መነሻው ምንድን ነው ከተባለ የእውቀት አለመኖር። አንዳንድ ደግሞ ብልጭ ብልጭ የምትል እውቀትም ካለች አላህን ፍራቻ አለመጨመር፣ አላህ ፍራቻ አለመኖር። አስተማሪው ሲያስተምር ጀምሮ ይቺን 3-4 ገጽ ዛሬ ጨርሼ ማደር አለብኝ ወይንም መዋል አለብኝ ብሎ ነው ውስጡን ይሞላ። ያቺን ለማስተማርና ለመጨረስ ይጥራል። ምን አይመለከተውም? ምኑን አይመለከተም? የተማሪዎችን ፈህም ግንዛቤ ተረድተዋል። ሁላችንም የምናውቀው ነገር አለ። የተማሪዎች ሁኔታ በሁሉም ሁኔታ ላይ እኩል አይሆን። አንዳንዴ ይደክማሉ። ዛሬ ትምህርት ቤቶች ውስጥ እነዚህ ነገሮች ሙራዓት የላቸውም፣ ቦታ አይሰጣቸውም። አብረህ ተሂደህ ነው ካለፈ አልፈዋል ነው ይባላል። ለዚያ ነው ኢፍታእ ቢገይሪ ዒልም፣ ያለ እውቀት ፈትዋ መስጠት የበዛው ለዚያ ነው። ተማሪው ያቺ ፔሪድ ካለፈችው ይህ ያለፈውን አካክሱለት የሚባል ነገር የለም። ምን ያደርጋል ሰውየው? ያ ተማሪ ያ ያለፈውን ነገር እሱ በራሱ ያነባውና ሲጠየቅ ራሱ ካነበበው መመለስ ይጀምራል። ከሼህ ሰምተኸዋል ወይ? ዒልም በሰነድ ነው የሚሆነው። ያኒ በተዋረድ ከዑለማዎች እየተላለፈ ነው የሚመጣው። ለምን ለውለ ልእስናድ ይላሉ። ዒልም ሲወሰድ ሰነድ የሚባለው ነገር ባይኖር ኖሮ ይላሉ ለቃለ መን ሻአ ማ ሻአ፣ ማንኛውም ሰው የፈለገውን ይናገር ነበር አሉ። ግን ዒልም ላይ ሰነድ ይጠየቃል። ማን አስተማረህ? ከማን ሰማኸው? ይሄ ነገር እከሌስ ከማን ሰማው? እንዲህ እያለ ነቢዩ ጋር ዓለይሂ ሰላቱ ወሰላም ይደርስበት መስመር ሆኖ አለበት። ይህ ተማሪ ግን አነበብኩት ብሎ ምን ያደርጋል? ፈትዋ ይሰጣል። ሲጠየቅም ተበለሻሹ ነገሮች። ሱብሃንአላህ። ከጊዜ በኋላ ምን መጣ? ጃሚዓዎች ውስጥ እንደዚህ ትልልቅ የሚባሉ የዲን ዩኒቨርሲቲ የሚባሉ ዩኒቨርሲቲዎች ውስጥ አንዳንድ ብልሹ ሰዎች መግባት ጀመሩ። ለምን? አካሄዱ ተቀየረ። ድሮ ዑለማው ተፈትሾ ምን ብሎ ታይቶ ነበር የሚገባው የሚያስተምረው። አሁን ግን ሌሎች ወረቀቶች ብቻ መታየት ጀመሩ። ወረቀቱን ዶክትሬት የተባለውን ነገር ምንንም ገዝቶትም የመጣውም ሌላውም መግባት ጀመረና
የራሱን ስተት የሆነ አቋም ማሰራጨት ጀመረ። ያኔ ምን ሆነ? እዚያ ውስጥ ብልሹ እምነቶች መሰራጨት ጀመሩ። ያለ እውቀት ፈትዋ መስጠት ተጀመረ። አንዱ ይወጣና ስለማያውቀው ነገር ሲጠየቅ አይ እንዲህ ነው ብሎ ይመልሳል። አስተማሪው ራሱ እንዲያን ነገር እንዲያረግ ያበረታታዋል። ወረቀት ይሰጧቸውና ሚሏቸዋል፣ እስኪ በዚህ ጉዳይ ላይ የእናንተን ሐሳብ ጨምሩበት፣ አስተያየታችሁ ምንድነው ብለው ስለ ዲን ጉዳይ ማለት ነው። ስለ ዲን ጉዳይ እስኪ አንተ ደግሞ ምን ትላለህ ይባላል። አንዳንድ ጥያቄዎች ሻፊዒ ምን አሉ፣ አቡ ሐኒፋ ምን አሉ፣ ማሊክ ምን አሉ፣ ኢማም አህመድ ኢብኑ ሐንበል ምን አሉ ይባልና አንተስ ምን ትላለህ ይሉታል። እንግዲህ ምንም ያልተማረው ተማሪ يعني ገና ተራ የሆነ ተማሪ ምን ማለት ጀመረ? እኔ ደግሞ ራእይ እንደዚህ ነው ማለት ጀመረ። በዲን ጉዳይ ላይ ያለ እውቀት ፈትዋ መስጠትና የራስን ሐሳብ ማስገባት ጀመረ ያለ እውቀት። እነዚህ ነገሮች ተጽዕኖ አሳደሩ። ለዚያ ነው ስኬት ላይ ስንመጣ እኛ አገራችን ላይ ብቻ አይደለም አልሐምዱሊላህ ከሌሎች አገሮች አንጻር አገራችን አሁንም ትልልቅ መሸይኾች አሉ። አሁን ያለንበት ችግር ከምን ይመነጭ ነው ከተባለ የአካሄድ መለወጥ፣ ድሮ ከነበረበት መድረሳ እናሻሽላለን ተብሎ መንገድ ሲቀየር፣ ይሄ አንድ። ሁለተኛ ደግሞ የሰው ሐልም አስተምራለሁ የሚለው ሰውዬ ሐልም መለወጡ ተማሪው ላይ ተጽዕኖ አሳድሮ ስኬት አልባ እንዲሆን አድርጎታል ማለት ነው። እንደኛ ሀገር ፍራጃይል የሚመስል ሀገር የለም። 70-80 ብሔር ይዘ ማአት የሃይማኖት አይነቶች ይዘ በጣም ፍራጃይል ነው የሚመስለው ስታየው ሀገሪቱ ማለት ነው። ግን ጥልቅ የሆነ የአብሮነት ከልቸር ባህል አለ። በማህበረሰብ ደረጃ ነው ማለት በኤሊቱ ደረጃ አንዳንዴ በጣም የእብደት የሆኑ ስራዎች፣ የእብደት የሆኑ አስተሳሰቦች የሚመጡበት ሁኔታ አለ። ግን ህዝባችን በጣም ጠንካራና ከተማሩት በላይ ዋይዝ ነው። ከሃይማኖት አስተማሪዎች በላይ ተራው ገበሬ ያውቃል፣ ሃይማኖቱን ይኖረዋል ማለት ነው። ከፖለቲካ መምህራንና ኤሊቶቹ በላይ ተራው ገበሬ ሞር ፖለቲክሱን ያውቀዋል፣ ትስስሩን ያውቀዋል፣ አብሮነቱን ያውቀዋል። እና የእኛ ሀገር ላይ እንዳልከው ትራዲሽናል ስኩሎችም ዊዝደሞቻቸውም ጥበቦቻቸውም ማህበረሰቡ እንደዚህ ተሳስበው እንዲኖር ከፍተኛ ሚና ተጫውተዋል። እና ብዙ መማር አለብን ከእነሱ ያስባለ። መላው ሙስሊም ወል ሙስሊማት ዒድ ሙባረክ ላቸዋለሁ፣ እንኳን አደረሳችሁ ላቸዋለሁ። ለሁሉ ሙስሊሞች ለመላው ሙስሊሞች እንኳን ለዒድ አልፊጥር ረመዳን አደረሳችሁ ላለው ዒድ ሙባረክ ኩሉ ዓሚን ወአንቱም ቢኸይር። እኔ ለመላው ሙስሊሞች እንኳን ለዚህ ዓመት ዒድ በሰላም አደረሳችሁ ላለው ዒድ ሙባረክ ኩሉ ዓሚን ወአንቱም ቢኸይር ተቀበለ ላሁ ጠዓቲኩም። ወደብ ስራቸው ከእኛ ጋር መሎት አላህ ያቆያቸው ቀድመውን ያለፉት